Los amados, የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት አህጉረ ስብከት አንዱ የምስራቅ ሐረርጌ ሀገረ ስብከት እንደሆነ ይታወቃል። ሀገረ ስብከቱ በመንግስት መዋቅር የኦሮሚያ ክልላዊ መንግስት የምስራቅ ሐረርጌና የምስራቅ ሐረርጌ ዞንና የሐረሪ ክልል መንግስትን የሚያጠቃልል ነው። ከእነዚህም አካባቢዎች ባሉ ወረዳዎችና የከተማ አስተዳደር ውስጥ ነዋሪ የሆኑ የኦርቶዶክስ ተዋሕዶ እምነት ተከታዮች መንፈሳዊ አገልግሎት እንዲያገኙና ምዕመናን ሃይማኖታዊ ግዴታቸውን እንዲወጡ ለማስቻል በምዕመናን ተነሳሽነትና ጥረት በሀገረ ስብከቱ የቅርብ ክትትል መንፈሳዊ ስራዎችን ለዘመናት ሲያከናውኑ ቆይተዋል። በመሆኑም ምዕመናን ስርዓተ አምልኮታቸውን የሚፈጽሙባቸው አጠቃላይ ከ73 በላይ አብያተ ክርስቲያናት በሀገረ ስብከቱ ስር ያሉ ሲሆን ከእነዚህም ውስጥ በምስራቅ ሐረርጌ ዞን ከ60 በላይ እንዲሁም በሐረር ከተማ 13 አብያተ ክርስቲያናት አሉ። በሀገረ ስብከቱ ያሉ ምዕመናን ቁጥራቸው በርካታ እንደሆነም ይታወቃል። ምዕመናኑም በተቻላቸው ሁሉ ከመንፈሳዊ ተግባር ውጭ ለሀገሪቱ ሰላምና እድገት የዜግነት ግዴታቸውን እየተወጡ ያሉና ከሌሎች ወገኖቻቸው ጋር በፍቅርና በመቻቻል የመኖር እሴት የማዳበር በምሳሌነት የሚጠቀሱ ናቸው። ነገር ግን ለውጦችን ተከትሎ በአካባቢው ባልተለመደ መልኩ ይህንን ለዘመናት የተገነባ የአብሮነት መልካም እሴትን የሚሸረሽር በሕዝበ ክርስቲያኑ ላይ ቀጥታ የተነጣጠረ የተቀናጀ ስልታዊ ጥቃት እየደረሰ ይገኛል። የዚህም መግለጫ መነሻ ባሳለፍነው የጥምቀት በዓል ላይ የተፈጠረውን ሁከትና ጥፋቶች በመቃወም ሀገረ ስብከታችን ያወጣውን ግልጽ መግለጫ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ መቃርዮስ የምስራቅ ሐረርጌና የኢትዮ ሶማሌ ጅጅጋ አህጉረ ስብከት ሊቀ ጳጳስ በቀረበው መግለጫ መሰረት የክልሉ መንግስት ፈጣን ማስተካከያ ያደርጋል ተብሎ ቢጠበቅም በተቃራኒው ግን እውነታውን በማድበስበስ ፍትሐዊነት በጎደለው ሁኔታ የችግሩ ሰለባ የሆኑትን ምዕመናንን ከማጽናናት ይልቅ ለይቶ የማሸማቀቅና የመግፋት ድርጊቶች በክልሉ አንዳንድ አመራር ግፊት በሰፊው እየተፈጸመ መሆኑን እውነቱን ከመሰረቱ ለሰላም ፈላጊ የሆኑ ወገኖች በመግለጽ የፍትሐዊ ድርጊቱን ለመቃወም ነው። በመሆኑም ከ2012 ዓ.ም ጥምቀት በዓል ጋር ተያይዞ በሐረር ከተማ የተከሰተውን ችግር እና ተያያዥ ጉዳዮች እንደሚከተለው ቀርቧል። አንደኛ፣ የጥምቀት ዋዜማ ወይም የከተራ በዓል ዕለት በጥር 10 2012 ዓ.ም የተከሰቱ ችግሮችን በተመለከተ የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት በዩኒስኮ የማይዳሰስ የዓለም ቅርስ ሆኖ መመዝገቡን አስመልክቶ እንደ ሀገር በደመቀ ሁኔታ ለማክበር በተያዘው መርሃ ግብር መሰረት በከተማችን በተመሳሳይ ሁኔታ ለማክበር ከዚህ ቀደም እንደሚደረገው ሀገረ ስብከቱ ከክልሉ መዘጋጃ ቤት ጋር በመተባበር በየደብሩ ያሉ ምዕመናንና ወጣቶች ጋር በመሆን ታቦታቱንና የበዓሉ ታዳሚ ሕዝብ የሚያርፉባቸውን መንገዶች የማጽዳትና የማሸብረቅ እንቅስቃሴ አድርጓል። ነገር ግን በከተማችን ካሉት 13 አድባራት ውስጥ እንደ ሌሎቹ አድባራት ቅዱስ ገብርኤልና ቅዱስ ጊዮርጊስ ታቦታት የሚያርፉባቸውን ጎዳናዎች በማጽዳትና በማሸብረቂያ የቅዱስ ገብርኤል ቤተ ክርስቲያን ወጣቶች ከፍተኛ ሚናና ጥረት ያደረጉ ቢሆንም አራተኛ በሚባለው አካባቢ በልዩ ቦታው ዳሽን ባንክ አራተኛ ቅርንጫፍ ዝቅ ብሎ የሚገኝ የመንገድ ላይ የመብራት ፖሎች ለማሸብረቅ ወጣቶቹ የሰቀሏቸውን ሪቫኖች
በአራተኛ የሚሰበሰቡ ቄሮንን የሚሉ ነገር ግን ቄሮን የማይወክሉ ወጣቶች በዕለቱ ከጠዋቱ 3:30 ሲሆን በቡኑ ተደራጅተው በመውጣት በጉልበት በሜንጫ በመበጣጠስ በማውረድና በማቃጠል የጸብ ትንኮሳ በመፈጸም ከቤተክርስቲያኒቱ ወጣቶች ጋር መጋጨትና የቤተክርስቲያኒቱ ልጆች ወደ ማጥቃት ገብተዋል። በመቀጠልም ታቦታቱን አናስወጣም፣ የባሕሩ ታዳሚዎችንም በመንገዳችን አያልፉም በማለት በተደራጀ ሁኔታ አራተኛ በሚባለው አካባቢም አውራ መንገድ በድንጋይ በቱቦዎችና ጎማ በማቃጠል ከመዝጋት ባሻገር በአዋጅ የተከለከሉ ድምፅ አልባ የነፍስ ወከፍ መሳሪያዎችንም እንደ መጥረቢያ፣ ሜንጫ፣ ገርጀራ እና የመሳሰሉትን በመያዝ ካህናቱንና ምዕመናኑን ለረጅም ሰዓት በመያዝ ሰብአዊ መብታቸውን በአደባባይ በመጋፋት አንገላተዋል። የቤተክርስቲያንንም ክብርም ገፍተዋል። በተመሳሳይ በዕለቱ ወደ ስፍራው የደረሰው የክልሉ ጸጥታ ኃይል በሜንጫና በገጀራ በባህሩ ውበት ለሽብርቅ በየፖሉ ላይ የተሰቀሉት ሪቫኖችና የቤተክርስቲያኑ ሎጎ ያለበትን ባንዲራ ወይም አርማ በጉልበት እያወረዱ የሚያቃጥሉ ስርዓት አልበኞች ከመቆጣጠር እና የሕግ የበላይነትን ከማሳየት እንዲሁም ችግሩን ካለበት ከማስቆም ይልቅ ግልጽ የሆነ አድሎ ላይ በሕገ ወጦች ሽፋን ሲሰጡና ወደ ክርስቲያን ወጣቶች በመተኮስ እና በማሳደድ ጭምር ከክልሉ ፖሊስ የማይጠበቅ ኢፍትሐዊ ድርጊት ተፈጽሟል። ለበዓሉ በወጡ ምዕመናን ላይም ጉዳት ደርሷል። የተከሰተውን ግጭትና ሁከት ከማብረድ ይልቅም በማባባስ ምዕመናኑን ለጉዳት ዳርገውታል። በተመሳሳይ አንዳንድ የእንባ አምጪ ጥይቶችን የሚተኩሱም የጸጥታ ኃይል አባላትም በቀን 10/5/2012 ከቅዱስ ገብርኤል ቤተ ክርስቲያን ጠዋት ቅዳሴ አስቀድሰው የሚወጡ ምዕመናን ላይም ከሰዓት ደግሞ ታቦቱን ለማውጣት በዚያም ቤተ ክርስቲያን በተሰበሰቡ ምዕመናን ላይ የጥፋት ኃይሎች የሆኑ ወጣቶች በወንጭፍ በመታገዝ በሚወረወር ድንጋይ ጥቃት እየደረሰባቸው ለሕዝብ ከለላ በመሆን ስርዓት አልበኞችን ከማስታገስ ይልቅ በተደጋጋሚ ወደ ቤተ ክርስቲያን የአስለቃሽ ጭስ በመተኮስ ወጣቱ ከቤተ ክርስቲያን ቅጥር ግቢ እንዲወጣና ጠቡ እንዲባባስ አድርገዋል። በከተራው ዕለት በአጥፊዎቹ የህዝበ ክርስቲያኑ ንብረት ሲቃጠል የእሳት አደጋ መኪና ዘግይቶ መምጣቱ ሳያንስ መንገድ በመዘጋቱ የጸጥታ አካላት ቆመው እየተመለከቱ አገልግሎት ሳይሰጥ ቀርቶ የህዝበ ክርስቲያኑ ንብረት ወድሟል። በዕለቱም ሁሉም አብያተ ክርስቲያናት ታቦታቱን ከቀኑ 8:30 ከቤተ ክርስቲያን በማውጣት ወደ ጥምቀተ ባህር ጉዞ እንዲጀምሩ በሀገረ ስብከቱ የተያዘው መርሃ ግብር የቅዱስ ገብርኤልና ቅዱስ ጊዮርጊስ ታቦታትን ስርዓት አልበኞች በፈጠሩት ሁከትና ታቦታቱን አናሳልፍም በሚል እንቢተኝነት መንገድ መዝጋትና የጸጥታ ኃይሉ በተለይ የክልሉ ፖሊስ እና የጸጥታ ክፍል ቀድሞ ዝግጅት ማድረግ ያለበትና የዜጎችን ደህንነትና ሰላም የማስከበር እና አካባቢውም ከስጋት የጸዳ ማድረግ የሚገባውን ተግባራት ባለማከናወኑና በግዴለሽነት እንዲስተጓጎል ተደርጓል። ይህም ህዝበ ክርስቲያኑና የክልሉ ሰላም ወዳድ ህዝብ ያሳዘነ ተግባር ከመሆኑም በላይ ህዝቡን ቁጭት ውስጥ በማስገባት በጉልበተኞች ወደ ጥምቀተ ባህር እንዳይወጡ መንገድ የዘጋባቸውን እና በሰዓቱ ያልወጡ ሁለቱን ታቦታት የጸጥታ ኃይሉ በሰዓቱ ማሳለፍ ባለመቻላቸው የሌሎች ደብር ህዝብና የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ መቃርዮስ በጋራ በመሆን ወደ ስፍራው ታቦታቱን ለማውጣት ስንሄድ እኛን ለመመለስ
አስለቃሽ ጭስ እየተተኮሰብን በእግዚአብሔር ኃይል በምሽት ወደ ጥምቀተ ባህር መውረድ ተችሏል። ከዋዜማ ዕለት ጀምሮ ከቤተ ክርስቲያን ቅጥር ግቢ ውጭ በሕዝበ ክርስቲያኑ ላይ የተቀነባበረ ጥቃት የደረሰ ሲሆን ከእነዚህ ውስጥ በተጨባጭ በእጃችን የደረሱ መረጃዎች አንድ ቪላ ቤት ከነሙሉ የቤት ዕቃው ሙሉ ለሙሉ በእሳት ወድሟል። አንድ የእህል መጋዘን፣ አንድ የለስላሳ ማከፋፈያ እና ወፍጮ ቤት ሙሉ ለሙሉ በእሳት ወድሟል። አንድ የአትክልት መጋዘን ከነ አትክልቱ ሙሉ ለሙሉ በእሳት ወድሟል። ንብረታቸው የክርስቲያን ተብለው ተለይተው የተሰባበሩና የተዘረፉ ሆቴሎች፣ ግሮሰሪዎች፣ መኖሪያ ቤቶች፣ ወፍጮ ቤትና ሱቆች ቁጥራቸው ከአስር በላይ የሆኑ በመዘረፍና በመሰባበር ወድመዋል። ሶስት ባለ ሶስት እግር ተሽከርካሪዎች፣ ባጃጆች እና አንድ የቤት መኪና በእሳት ተቃጥለው ወድመዋል። ቁጥራቸው በርካታ የሆኑ መኪናዎች እና ባጃጆች ተሰባብረዋል። በፈቲስ መሄጃ ልጁ ስሙ መጠለያ የሚባለው ስፍራ ነዋሪ የሆኑ ምዕመናን በወቅቱ ቁጥራቸው 244 የሚሆኑ በደረሰባቸው ማስፈራራትና ዘረፋ ጭምር ከቤት ንብረታቸው እንዲፈናቀሉ ተደርገዋል። ከሁለት ሳምንት በኋላ ከመንግስት በኩል ምንም ድጋፍ ሳያገኙ ከፊሎቹ በቀይ መስቀል በኩል ብርድ ልብስና የዕለት ምግብ አግኝተው በቀን 27/5/2012 ከነ ስጋታቸው ወደ የሰፈራቸው ተመልሰዋል። ቁጥራቸው በውል ያልታወቀ ባጃጆች ተዘርፈዋል፣ ተወስደዋል። በአጠቃላይ ግምቱ ከ35 ሚሊዮን ብር በላይ የሆነ ንብረት የተዘረፉትን ባጃጆች ሳይጨምር ጠፍቷል። በጥይት የተመቱ፣ የቆሰሉ፣ ጉዳት የደረሰባቸው ምዕመናን ብዛት 8፣ ቁጥራቸው በውል ያልታወቀ ወጣቶች ታፍሰው ታስረዋል። አሁን በመፈታት ላይ ግን ይገኛሉ። ጥቂቶቹ በድንጋይ የተመቱና የቆሰሉ ጉዳት የደረሰባቸው ምዕመናን ከ6 በላይ ናቸው። ሁለተኛ ጥር 11/2012 የጥምቀት በዓል የተከበረበት ዕለት የተከሰቱ ችግሮች በተመለከተ የበዓለ ጥምቀት ዕለት ከክልሉ ፕሬዝዳንት ስለተፈጠረው ችግር ለመነጋገር ባደረጉልን ጥሪ መሰረት ጠዋት 2 ሰዓት ላይ ወደ ጽህፈት ቤታቸው ልዑካን ተልከው ውይይት ቢደረግም መረዳት የተቻለው አንዳንድ ከፍተኛ ባለስልጣኖች የተዛባና መሰረት የሌለው የሐሰት ሪፖርት በማቅረብ የዋዜማው የሃይማኖት በዓሉን ለማክበር የወጣ ሰላማዊ ህዝበ ክርስቲያኑ ነፃነቱ ተገፎ የተቀናበረ ጥፋት ሰለባ ሆኖ ሳለ የተፈጸሙ ጥፋቶች በሙሉ የህዝበ ክርስቲያኑና የሃይማኖት አባቶች እንደሆነ ተደርጎ እንዲረዱ ተደርጓል። ይህ ሁኔታ በክልሉ መንግስታዊ መዋቅር ውስጥ ያሉ የአመለካከት ችግር ያለባቸውና አክራሪ ጽንፈኞች ለቤተ ክርስቲያኒቷና ለህዝበ ክርስቲያኑ ያላቸው አመለካከት የት ድረስ መሄድ እንደሚችሉ በግልጽ የታየበት ነው። ወቅታዊ ግጭት ብቻ ሳይሆን ቀደም ሲል ለክልሉ መንግስት በቤተ ክርስቲያኗ የሚቀርቡ የመብት ጥያቄዎች ፈጣን ምላሽ የሚሰጥበት ሁኔታዎች መንስኤ ምን ይሆን ለሚሉ የህዝበ ክርስቲያኑ ጥያቄዎች ዜጎችን በእኩልነት የማያስተናግዱ አንዳንድ አመራሮች ችግር መሆኑን በክልሉ መንግስት ላይ ጥርጣሬ እንዲያድርብን አድርጓል። በዕለቱ ከስርዓተ ጥምቀት በኋላ ወደ መንበረ ክብራቸው ታቦታትን የማስገባት ስነ ስርዓት ለማከናወን በዋዜማው የተከሰተው ችግር እንዳይደገም ከክልሉ ፕሬዝዳንት ጋር ምክክር በመደረጉ ወደ 4ኛ የሚያስኬዱ መንገዶችን ከስርዓት አልበኞችና ግጭት ፈጣሪዎች አጽድቶ ሰላማዊ ሁኔታ የሚፈጥር ጥበቃ ይደረግልናል ብለን ተስፋ ብናደርግም የገጠመን ጉዳይ በተቃራኒው ሆኖ ገብርኤልና ቅዱስ ጊዮርጊስ ታቦታት ወደ ወጡበት ቤተክርስቲያን እንዳይመለሱ እናደርጋለን
በሚሉ ነውጠኞች የአራተኛ መስቀለኛው መንገድ በመውረር ተዘግቶ በስፍራው ፊት ለፊት የነበሩ የጸጥታ ኃይል ሁኔታውን ለመቆጣጠር ጥረት ሲያደርግ፣ በአንጻሩ ከኋላ ከሪፍት ቫሊ ዩኒቨርሲቲ ህንፃ ጀምሮ በቀኝና በግራ መስመር አስቀድመው ጥግ በመያዝ በዓሉን እያከበሩ በነበሩ ምዕመናን ላይ ስርዓት አልበኞች በድንጋይ ውርወራ ጥቃቶች ሲፈጽሙ፣ በአካባቢው የተመደቡ የጸጥታ ኃይል አጥቂዎችን ከመቆጣጠር ይልቅ በዓሉን ለማክበር በወጡ ምዕመናን ላይ መሳሪያ ተኩሰዋል። አስለቃሽ ጭስም ወደ በዓል አክባሪው ህዝብ በመተኮስ ጉዳት እንዲደርስ፣ ሁከቶች እንዲባባሱና በመሃል ስርዓት አልበኞች ሁከቱን ሽፋን አድርገው ተከባብሮ የኖረውን የክርስቲያኑንና የሙስሊሙን ህብረተሰብ ለማጋጨት በማሰብ በአካባቢው ባለው የህዝበ ሙስሊም አንዳንድ ድርጅቶች ላይ ጉዳት እንዲደርስ እድል እንዲያገኙ አድርገዋል። በመሆኑ የክልሉ መንግስት የጸጥታ መዋቅሩን በሚገባ ተጠቅሞ ችግሮች እንዳይደገሙ ያደርጉልናል ብለን ተስፋ አድርገን ለበዓል ብንወጣም የተገላቢጦች ሆኖ ለጉዳት መዳረጋችን እጅጉን አሳዝኖናል። በዕለቱ ታቦታቱ በስርዓትና በሰላማዊ ሁኔታ ወደ ቤተ ክርስቲያን በተያዘው መርሃ ግብር ማስገባት ባለመቻሉ እና ለረጅም ሰዓት ከጥምቀተ ባህር እስከ አራተኛ ዋና ጎዳና ላይ ለመቆምም የተገደድን ሲሆን፣ በሌላ አቅጣጫ የሄዱ ታቦታትን ምዕመናን በጥድፊያ አስገብተው ሁከት ወደ ተፈጠረበት አራተኛ እስኪመጡ ድረስ መንገላታት ደርሶብናል። መንገድ የዘጉ ስርዓት አልበኞች ከመንገዱ ለማስለቀቅ በስፍራው የነበረው የጸጥታ ኃይል ጣልቃ ባይገባና የሃይማኖት አባቶች ህዝቡን ባያረጋጉ የከፋ ጉዳት ይገጥም እንደነበር ማሳወቅ እንፈልጋለን። በዕለቱ ሌላው አሳዛኝ ሁኔታ ችግሩ እንዲሰፋ ሰፊ የሐሰትና የተዛቡ ወሬዎችን በማህበራዊ ሚዲያ እና በተለያዩ ሚዲያዎች ሲለቀቁ የነበሩ ታዋቂ ግለሰቦች ጭምር ሰላም ወዳድ ሙስሊሙን ሳይቀር በማሳሳት የተጫወቱት አሉታዊ ሚና እጅግ የሚያሳዝን ነው። የበጎ ስራ ተቃራኒ የሆነው ጠላታችን ዲያብሎስና የእርሱ የጥፋት መልእክተኞች በህዝበ ክርስቲያኑ ላይ የሐሰት ወሬ በመንዛት ህዝበ ክርስቲያኑን መስጊድህን አቃጠሉብህ፣ መስጊድህን ላይ ባንዲራ ሰቀሉብህ፣ መስጊድህ ተደፈረ፣ ሙስሊሞችን ገደሉ በማለት እስከ ገጠር ድረስ ሰፊ የማነሳሳት ተግባር በዕለቱ ተፈጽሟል። በዕለቱ የእግዚአብሔር ጠባቂነት ባይኖርና አብዛኛው የሐረር ህዝብ የሃይማኖት ልዩነትን አክብሮ በፍቅር የመኖር እሴት ያለው ሰላማዊ ህዝብ ባይሆን ኖሮ ሊፈጠር የሚችለውን አደጋ ከባድ መሆኑን ማወቅ ያስፈልጋል። በዚህም ዕለት ለጥፋት የተሰማሩ የተደራጁ ወጣቶች የህዝበ ክርስቲያኑን ቤት የመስበር ንብረት የማውደምና በሰፊው የመዝረፍ ተሽከርካሪ ባጃጆችን በኃይል ነጥቆ ወደ ገጠር የማሸሽ ተግባራቸውን በሰፊው ፈጽመዋል። ሶስተኛ ጥር 12 2012 የቃና ዘገሊላ በዓል የተከበረበት ዕለት የተከሰቱ ችግሮችን በተመለከተ በጥር 12 2012 በዓሉ የሚከበርበት አካባቢ ውጪ በአራተኛ በመጠለያ ሰፈርና በከተማው ውስጥ ባጃጆችን የመስረቅና የመዝረፍ ክርስቲያኑን ለይቶ በመንገድ ላይ የለበሱትን ነጠላና ጋቢ የማቃጠልና የማጥቃት ሁኔታዎች የቀጠሉበት ሁኔታዎች የነበሩ ሲሆን፣ በአንጻሩ በቃና ዘገሊላ በዓል አከባበር ላይ የቅዱስ ሚካኤልና በዚያ አቅጣጫ የሚወጡ ታቦታት ወደ መንበረ ክብራቸው ለመመለስ በተደረገው ጥረት በዓሉ
በሚከበርበት መስመር ከጥምቀተ ባህር ጀምሮ እስከ ደከር ቅድስት ማርያም ቤተክርስቲያን ድረስ በጸጥታ ለማስከበር በመከላከያ ፌደራል እና የክልሉ ፖሊስ የተቀናጀ ጥረት የታየበት በመሆኑ በበዓሉ ስፍራ የተከሰቱ ችግሮችን በፍጥነት ለመቆጣጠር የተቻለበትና ምዕመናንም በተሻለ ሁኔታ በዓሉን ለማክበር ተችሏል። በመሆኑ በዕለቱ በተሻለ ሁኔታ ጸጥታውን በማስከበር የተሰማሩ የጸጥታ ኃይልና አመራር ለሰጡ በሙሉ ቤተክርስቲያን ምስጋናዋን ታቀርባለች። አራተኛ፣ ከጥምቀት በዓል በኋላ የተከሰቱ ተያያዥ ችግሮችን በተመለከተ ጥር 13 2012 በከተማው የተለያዩ ቦታዎች ክርስቲያኑን ለይቶ ስራ ቦታቸው እንዲዘጉ መንገድ የመዝጋት፣ የቤት ጣሪያ ላይ ድንጋይ የመወርወር፣ ቤት የማቃጠል፣ የሰውን ልጅ በሕይወቱ ሳለ በእሳት ማቃጠል፣ የማስፈራራት፣ ቀብር የሚሄዱ ምዕመናን ላይ በድንጋይ ማጥቃትና የመዝረፍ ተግባራት በተደራጀ ወጣቶች መንደር ለመንደር በተለይ በአራተኛ በቅዱስ ጊዮርጊስ ቤተክርስቲያን መካነ መቃብር በወራኤል ቤተክርስቲያን አካባቢ በቅላዳምባና በሸንኮር በፈላናበር አካባቢ ተፈጽሟል። አንዳንድ የክልሉ ፖሊስ ኃይል ይህንን ድርጊት የሚፈጽሙ ወጣቶችን የሚያስተባብሩ አካላትን ወደ ሕግ ከማምጣት ይልቅ ራሳቸውን የሚከላከሉ እና ሊከላከሉ ይችላሉ ብለው የገመቷቸውን ክርስቲያን ወጣቶችን በጅምላ የማሳደድ የመደብደብና የማሰር ተግባር እየፈጸሙ ይገኛሉ። ከዚህ ባሻገር የክልሉን የመገናኛ ብዙሃንና የሀገር አቀፍ ሚዲያዎችን ጭምር በመጠቀም የክልሉ ጸጥታ ኃይሎች በተደጋጋሚ የተዛባ እና ከፍተኛ ጥፋቶችን በመሸፈን ጭምር የተዘጋ መንገድ የለም፣ ውዥንብር ነው በማለት ለቤተ ክርስቲያኑ ያላቸውን የተዛባ አመለካከት አሳይተዋል። በጥቃት ተፈናቅለው በሐኪም ወረዳ በቅዱስ ገብርኤል ቤተ ክርስቲያን በደረሰባቸው ጥቃት ሸሽተው የተጠለሉ ምዕመናንን በስፍራው ሄዶ ከማበረታታትና ችግራቸው ከመቅረፍ ይልቅ የጸጥታ ኃላፊ የተፈናቀለ ሰው የለም፣ ከየት እንደመጡ አላውቅም በማለት አሳዛኝ መግለጫ ለሚዲያ ሰጥተዋል። በተመሳሳይ የክልሉ የጸጥታ ኃላፊዎች ለጠፋው ጥፋት የክልሉ ሕዝብ ይቅርታ እንደመጠየቅ ተበደልኩ ብሎ የሚል ሕዝብን ጩኸት ባላቸው ምቹ ሁኔታ ለመጠቀም ለማፈን ጥረት አድርገዋል። እስከዚህ ዕለት ድረስ ወጣቶችን የማሳደድ፣ የማሰር፣ የማስፈራራት ተረጋግተው እንዳይሰሩ የማድረግ ተግባር በክልሉ ፖሊስና በስርዓት አልበኞች የተደራጁ ወጣቶች ተቋሚነት እየተፈጸመ ሲሆን ህዝበ ክርስቲያኑን ለማሸማቀቅና እውነታው እንዳይወጣ የተቀነባበረ የማህበራዊ ሚዲያና መደበኛ ሚዲያዎችን በመጠቀም የተሄደበት ርቀት እጅግ አስገራሚና አሳዛኝ ነበር። በዚህም ምክንያት ከሚኖሩበት ከተማና ከቤት ንብረታቸው ተፈናቅለው ሀገሩን ጥለው በመሰደድ ላይ ያሉ የምዕመናን ቁጥር በከፍተኛ ሁኔታ እየጨመረ መጥቷል። ይህንንም መንግስት ተከታትሎ ተፈናቃዮችን እንዲያረጋጋልን በአክብሮት እንጠይቃለን። በመጨረሻም የምስራቅ ሐረርጌ ሀገረ ስብከትና መላው የሀገረ ስብከቱ በሀገረ ስብከቱ የሚገኙ የኦርቶዶክስ ተዋሕዶ እምነት ተከታዮች ክርስቲያኖች ይህንን አይን ያወጣሉ መላው የሀገራችን ሰላም ወዳድ ህዝቦች እንዲያውቁልን የክልሉም ሆኑ የፌዴራል መንግስት ከለውጥ ጋር በየጊዜው እየተለዋወጠ በተለያየ ሁኔታ የምንጠቃበትን አድሏዊ አሰራር እንዲፈትሽና የዜግነት መብታችን እና በነፃነት የማምለክ መብታችን እንዲከበርልን እየጠየቅን አንደኛ የግጭቱ መንስኤና ከግጭቱ ጋር ተያያዥ የሆኑ ጉዳዮች በገለልተኛ አካል እንዲጣራልን፣ በጅምላ ወጣቶችን የማሰር ተግባር በአስቸኳይ እንዲቆም፣
በክልሉ ማንም ዜጋ የመንቀሳቀስ ሀብት የማፍራት መብቱ እንዲከበርና የህግ ጥበቃ እንዲደረግ በግጭቱ ለተጎዱ ሀብት ንብረት ለወደመባቸውና ከመኖሪያ ቤታቸው ለተፈናቀሉ በቤተክርስቲያን ተፈናቅለው ላሉ ዜጎች ካሳ እንዲያገኙና ተመልሰው እንዲቋቋሙ የክልሉ መንግስት እንዲያደርግ፣ አምስተኛ ቀደም ሲል በነበረው መንግስት ከቤተክርስቲያኒቱ በተለያዩ ጊዜያት የነጠቃቸውን ህንፃዎችና ንብረቶች እንዲመልስ፣ ለምዕመናኑ የአምልኮ ቦታ ካርታ እንዲሰጥና ለሚጠይቀው ህጋዊ ጥያቄዎች ከአድሎ በነፃ መልኩ ፈጣን ምላሽ እንዲሰጥ እንጠይቃለን። የጥምቀት በዓልን በሰላማዊና በተረጋጋ መልኩ እንዳናከብር ሆን ብለው ግጭት እንዲፈጠር ያደረጉ እኩይ ተግባራቸውን ከብሔርና ሃይማኖት ልዩነት ጋር ለማገናኘት የሞከሩ የቱንም ብሔርና ሃይማኖት የማይወክልና የማይገልጹ ስለሆነ ቤተክርስቲያን ታወግዘዋለች። ሰባተኛ፣ ከጊዜ ወደ ጊዜ በክልላችን የሚታየው ስርዓት አልበኝነት በወጣቶች ስም በኢመደበኛ አደረጃጀት በሚገለጽ መልኩ ሃይማኖትና ብሔርን ሽፋን በማድረግ ጭምር እየሰፋ በመሆኑና ወደ ተደራጀ ዘረፋ የዜጎችን የመንቀሳቀስ መብት የመንፈግ፣ የአምልኮ ነፃነትን የመንፈግ፣ ምዕመናንን የሚለብሱትን ልብስ ጭምር አስወልቆ እስከ ማቃጠል እና አካል ጉዳት በማድረስ ለነዋሪው ደህንነት ስጋት እየፈጠረ በመሆኑ የክልሉን መንግስትም አቅም የተፈታተነ ችግር በአስቸኳይ ትኩረት ተሰጥቶት የክልሉ መንግስት መፍትሄ እንዲሰጥ እንጠይቃለን። ስምንተኛ፣ የጥምቀት በዓል አከባበሩ ሰላማዊ ከማድረግ ጋር ተያይዞ የክልሉ መንግስትና የጸጥታ ኃይሉ ቀደም ሲል መርሃ ግብር አውጥቶ ሊከሰቱ የሚችሉ ችግሮችን በመለየት ችግሮች ሲከሰቱ ገለልተኛ ሆኖ መቆጣጠር የሚችልበትን ስልት መቀየስና መተግበር ሲገባው ይህን ባለመፈጸሙ በዳተኝነትና በጸጥታ መዋቅሩ እና በስልጣን እርከን ውስጥ የተሰገሰጉ ለሁከት ፈጣሪዎች ሽፋንና ከለላ ሲያደርጉ በነበሩ ግለሰቦች እና እውነታን በመሸፈን ውሸትን እና የፈጠራ ወሬ በተደራጀ መልኩ በማህበራዊ እና በመደበኛ ሚዲያዎች ጭምር በመጠቀም ሰፊውን ህዝብ በማወናበት ህዝበ ክርስቲያኑን ለመነጠል ጥረት ተደርጓል። ይህን የተቀናጀ ጥቃት ሁሉም ዜጋ ሰው በመሆኑ ብቻ ሊያወግዘውና ሊኮነን ይገባል። የክልሉ ሚዲያ ሚዛናዊ ያልሆኑ የአመለካከት ችግር ያለባቸውን የመንግስት ባለስልጣናትን መግለጫ ብቻ ከአስር ጊዜ በላይ በማቅረብ የሐሰት ወሬ ሲዘግቡ ለነበሩ ሚዲያዎች ግብዓት በመሆን አሉታዊ ተግባራት ፈጽመዋል። ይህ አሰራር እርምት እንዲወሰድበት በአክብሮት እንጠይቃለን። ሀገራችን ኢትዮጵያን እግዚአብሔር አምላክ ይባርክ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሐረርጌ ሀገረ ስብከት ጽሕፈት ቤት ጥር 30 ቀን 2012 ዓ.ም። ወስብሐት ለእግዚአብሔር።